ከያንዳንዱ መሪ ወንበር ስር የቀርሞ መሪ አጥንት አለ የሚል አንድ እንትን አይቻውና የአጼ ምኒልክን ጥበብና ውዝደም ሲያስቡ ሰፈርተኞች ዛሬም ይደነግጣሉ። አለው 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 ብለ ሲታጨበጭብለት የኢትዮጵያ ፖለቲከኛ በዓለም ውስጥ እኔ እግዚአብሔር ነኝ ወደ ማለት ሄደ። ትርኮ ነው የጠቅላይ ሚኒስትሩን እኮ ነው በስል ማተሰጥቶት እኮ ጉቦኩ ማያጃ ነበር። ኢትዮጵያ ጽናት በቀጠል ኤርትራውያንም ኤርትራ ፕሬዝዳንት መሸለማል። ተነዛ ሰዎች የሆነ የተሻለ እይታ ለማግኘት የተሻለ ጥማጥም ለማግኘት ዝም ብለን ገበናችንን ስናሰጣም የምንውል በጊዜ አለና ኢትዮጵያስ ፖለቲካ አልተጀመረም። ፖለቲካ ማለት ራስን ለሌሎች መስጠት ነው። 20 አመት 30 አመት የፓርቲ ሊቀመንበርነትን አለቅም ከለቀቅ ሞት አለው ገላለው የሚል ሰው የአገር መሪ ቢሆን ሞቼም አላ ይገዛቸዋለሁ ነው ማለት። ኢዜማ ከብልጽግና ጋር በመስራት ነው ኢትዮጵያን ከዳ የሚባል ከሆነ ካዶች እነሱ ነው። ዛሬ ለመጀመሪያ ጊዜ ከኢትዮጵያ እንውጣ ደስ ይለኛ ወደ ጎረቤት ሀገር ንሂድ። አዎ እንግዲህ ሁላችንም እንደምናውቀው ባለፈው ሳምንት ይመስለኛል በሱዳን ውስጥ የርስ በርስ ውጊያ እየተካሄደ ነው ያለው። በሱዳን መከላከያ ጦርና በፈጥኖ ደራሽ መሃል ነው እየተባለ ያለውና የሁለቱም ጦር መሪዎች ጀነራሎች ናቸው እርስ በርስ ነው የተፋጩ ያሉት። እንደውም እንደ አንዳንድ ቦታ ተጽፎ ያለው proud to be African የሚል ነገር አለ። እውነት ነው ወነት ያቆራል ነው አፍሪካ ብዙ ነገር የሚያውስ ነገር አሁን ወደ ኋላም ሄድ ብለው ስለ ሩዋንዳ እና ምናምን ሲያዩ የዛሬ 29 አመት አካባቢ መስለኛ ሁቱና ቱሲ እና በጣም የሚያሳፍር ነገሮች ነበሩ ሲከሰቱ የነበሩት እና እዝኒ እንደ ያነገስና እንደው proud to be African የሚለው እንደው የጻፈው ሰው እኔ የቱ ጋር ሆኖ አፍሪካን ያያያት እንደሆነ ትንሽ ግራ ይገባኛል። ምንያት እኔ ትልቅ የምባለው በእኔ እምነት እርሶን ሶዶ ሳከብሮት ነው። እርሶን በሆነ ምክንያት ፈልጌ ላጠፋውት መፈልግ ሆነ ግን በእኔ እምነት እኔ ሰው አይደለሁም። ኦኬ እንደውም አውሪዎችም እኮ እርስ በርስ እንደውም በተለይ ይሄ ታይፓቸው አንድ አይነት ሆኖ ለምሳሌ አንበሳ ካንበሳ እንደሚካበሩ እናቃለን ሌላውን አውሬን የሚያጠቁት እነሱ በዛ ደረጃ የተካበሩ ያሉ እኛ ሰው በሰው ይሄን ያህል መጨካከናችን ሳስበው አንዳንዴ ምንድነው ቅጣት ነው ወይ አንዳንዴ ወደ ሰማይ ማጋጥጣለሁ ከላይ የተላከብን ነው እላለሁ። ምክንያቱም ምንም አይነት ምክንያት አላጣም እንተነስ ላግኝለት አልቻልኩም። ምንም አይነት ምድራዊ ምክንያት ላግኝለት አልቻልኩም። ምክንያቱም ሁልጊዜ ስለ ስልጣን ነው ስንጨቃጨቅ እንድታየው እንጂ ስለ ህዝብ ስናስብ አሁን የምናገር ያለው ስለ አጠቃላይ አፍሪካ ነው። እንደውም ምንድነው አንድ አባባል አይቻሉና ከያንዳንዱ መሪ ወንበር ስር የቀርሞ መሪ አጥንት አለ የሚል አንድ እንትን አይቻሉና ከቀርሞ አንማርም። አሁን ይሄ የሆነን ያለው ለምሳሌ አሁን በሱዳን ውስጥ ያለውን ማየት እንችላለን። ካለፈው ተምረን ወደፊት የተሻለ ነገር ለማምጣት سنታገል አላይ እንጂ በዛ ደረጃ መማር ብንችል ኖሮ እንደ አፍሪካ መሪዎች መማር የሚችል በአለም ላይ ያለ መሪ ይኖራል ብዬ በእኔ እምነት አላምንም። ምክንያቱም ብዙ ምንማርባቸው በቲዮሪ ሳይሆን ፕራክቲካል ያየናቸው ነገር ነበር እና ከዛ መማራቀቱን አሁን በሚገርም መልኩ በዚህ በ21ኛው ክፍለ ዘመን በዋና ከተማዋ ካርቱም ማል በጀት ኤሮፕሌን ጭምር ነው እየተዋጋ ያለው። ሰው አሁን የሚጋበት አጥቷል። የምግብ ጥረት፣ የውሃ ጥረት፣ የመብራት ሁሉ ነገር እጥረት ላይ ነው ያለው። ኢቭን ህይወታቸው ማደራሱ በሚያችሁበት ደረጃ ላይ ነው ያሉት። እና አሁን ለሌ የፈለኩት በርግጥ የጎረቤታችን ጉዳይ ያገባናል በአንድ በሌላ መልኩ ጥቅሙም ጉዳትም ስላለው እንደ ሰውም ይጎዳናል። ግን እኛ የኛ ሀገር ፖለቲከኞች ከዚህ ምን መማር እንችላለን? ምን እንማር? ያ ነገር እንዳይከሰትብን በጣም ጥሩ ነው ያነሳው ሰፊ ሐሳብ ነውና እኔም ከንተ ሐሳብ ባለ ለይም ግን አንድ ነገር ይሄ አፍሪካውያን proud of africa የሚለው ከየት መጣ ስትል ተፈጥሮ ያደላት አህጉር ናት። በተፈጥሮ አደ ይሄ አንዱ ራኮራ ሁለተኛ ደግሞ አፍሪካ የነማንዴላ ሀገር ናት የፓንቱ ማህበረሰብ ሀገር ናት። አፍሪካ የኢትዮጵያውያን አህጉር ናት አደዋ ያለ ቋንቋ ያለ ሃይማኖት ያላዘር ምራክል ሆነብኛል። ከዚህ በፊትም ተናግራለሁ የአጼ ምኒልክን ጥበብና ውዝደም ሲያስቡ ሰፈርተኞች ዛሬም ይደነግጣሉ። መንፈሳቸው እንዴት አልጎ ነው አሁን ዛሬ በስንት ነገር እየተከሰቀሰ ስንት ጋዜጠኛ አክቲቪስት እየተከሰቀሰ ሰው መተባበር አልቻለም። አብሮ መሄድ በጣም ችግር ሆኗል። በዛ ጨለማ ዘመን ገብቷል እንዴ በሚያቀርበው ጥሪ ያ ሁሉ ህዝብ ምን ምራክል ነው እድልና ይላስፈልጋል
دل يالا دل دل يالا دل يالا دل يالا يالا دفرت يالا دفرت يالا دفرت يالا دل يالا دل يالا دل يالا دل يالا دل يالا አፍሪካውያን እድል ነው እድል እናገኛለን ድልም እናገኛለን በጽናት ማስቀጠል አንችል በተለይ የኔ አሁን ኢትዮጵያን በሚመለከት እንደምለው ወጣ ወጣና እንደ ሻምባቆ ተንከባለለ ነው አለው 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 ብለ ሲታጨበጭብለት የኢትዮጵያ ፖለቲካኛ በአለም ውስጥ እኔ እግዚአብሔር ነኝ ወደ ማለት ሄዳ አንድ ሺ ምሁራኖች ካሉ ለአንዱ በጣም ጭብጨባ ከበዛ አንድ ሺ መሃይ ማረገ ፊደል እንዳልቆጠሩ አረግና መቅበጥበጥ ይጀምራል መቅበጥበጥ ይጀምራል አንድ ቦታ አይረገም ከዚህ ፓርቲ ወደዛ ፓርቲ ከዚህ ወደዚህ መዝለል ይሆናል አንደኛ ካልሆነ አይረከም እሷን ዘለሏት አንድ መጨረሻ የምጠይቁ ከዘጋያ ይችላል ስለዚህ ምንድነው አፍሪካውያን ያለን ተስፋ ነው አፍሪካ ኢትዮጵያ አው ኢትዮጵያ ያለችበት ነው አደዋ ያለበት ነው ማንዴላ ያለበት ነው እነ ፓትሪስ ሉሙምባ ያለበት ነው ማን ነው ይሄ ምዕራብ አፍሪካውን አመጣልኝ ይሄ የገደሉት ቶማስ ሳንካራ እሺ እንደዚህ አይነቶቹ ቆይ በቁጥር በጣም ብዙዎቹ ያሉበት ነውና ለነገሩ እኮ አሜሪካ የሰለጠነችው ከአፍሪካ የተጋዙ ባሮች በጉልበት ብቻ አይደለም በእውቀታቸው በእውቀታቸው ብቻ አይደለም በድፍረታቸው እንዴ ማርቲን ሉተር ኪንግ እኮ ጥቁር ነው አይደል ጥቁር ነው እውቀቱ ድፍረቱ አፍሪካዊነቱ እንትኑ ዓለምን እኮ ለመለወጥ የጥቁር ህዝብ ምንጮች ከዚህ ከአፍሪካ የዱታ የሚገርም ነገር ነው ችግሩ እንዳልኩት አሁን ከአፍሪካ ውስጥ ወደ አውሮፓና ወደ አሜሪካ የሚፈሱ ልሂቃን የሚባሉት በአሜሪካ ውስጥ ስርዓት ተጥብቆ የሀገራቸውን ህግ ተጥብቆ በጫቋ ቋንቋ በግብረ ገብነት ይሰራሉ የበቀሉበትና የተወለዱበትን አገር ግን ያፋጃሉ ግድም እንዳልኩት ኦርጋኒክ ምግብ ነው ኢንኦርጋኒክ ምግብ ነው ብሎ ለልጆቻቸው ይመርጣሉ እግዚአብሔር ያሳይ ይሄ አሁንኛ እንኳን ኦርጋኒክ ኢንኦርጋኒክ አስ 90% ኢትዮጵያስ በቃ ያገኝ ዘረ ሰጠኝ ነው ምን ብለው ትሬን በደሮ ጥለምስራውን በአፍሪካ ውስጥ እኮ ወደፊት ታሪክ ያወጣል ዛሬ ፖለቲካ ነገ ታሪክ አይደለ የድፍረት ዕቀቱን በድፍረት ድራስነቱ ጻፍነቱ ኦኦ ብሎ ምን ጫርጎ ሲሰድቡት ምሰጠው ማል ሰጣይ እኮ እኔ ኮል አው አጠቋቀሩ መሰዳደቡ ማንቋሸሹ ወገኔ ወሩበላ እንኳንስ ለአገር መሪ አንተ እንደ ጋዜጠኛ ጌታ የተብለ መከበር አለብህ ልትሰደብ አይገባም ተሳደበ ማለት እኮ ያ ሰው ወደቀ ማለት ጭቃ ማለት ነው ጭቃ በረጋት ቁጥር ቆሻሻ ነው እነዚህ ማሸነፍ የማይችሉ አስተሳሰባቸው የደረቀባቸው ጭንቅላታቸውና አንጎላቸው የፈረሱ ሰዎች ምንድነው የሚችሉት መሳደብ ነው እብድን ሰደው በየመንገዱ የሚሄዱ እሱ ባቁቱን ይሄዳ አንተ እንዲሸክ ብለህ ስትል ረቅቱን ይሄዳል ብሎ ይሰድባል why because of ሰው ሚከበረው በሐሳብ ሐሳቡ ደግሞ መልካም ሲሆን ስድብን ሲያቆም ማንቋሻሽን ሲያቆም ማጥላላትን ሲያቆም ዘረኝነትን ሲያቆም ዘረኞች እኮ አምሯቸው ፈርሷል ባትልም ምን ሆነዋል መሰለ ተንገራግጫል ወደም ኖርማል አልመጣም ሁለተኛ አሁን በዚህ ባለፉት 5 አመታት ከጥቂቶች በቀር ነጋሽ ደበበ አይነትና ነጋሽ ኃይሉ አይነት ጽናት ያላቸው ጥቂቶች በቀር አብዛኛው እኮ ወጥ ወጡና ከለውጡ ጋር መጥቶ ፈነዱ በቃ ከዛሬ ጀምሮ ጠቅላይ ሚኒስትሩ ዘረኛ ሆነዋል ጠቅላይ ሚኒስትሩ ሆነዋል ጠቅላይ ሚኒስትሩ የሚሰሩት አማራ ዘረኛ ኦሮሞ ኦነግ ነው ኦነግ ደግሞ ነፍጠኛ ይሉታል ሰውየው መርከብቷን በትክክል እየነዱ ናቸው መኪናን በትክክል እየነዱ ናቸው አልረደም ከንቱ ነገር ግን ይሄ ጫጫታ ሁሉ ከብቷል እንዴ አፍሪካዊ ኩራታችን አሁን ትላንትና የተሰራው ስራ በአፍሪካ ታሪክ አደዋ ጊዜ ቀጥሎ የአፍሪካ ችግር በአፍሪካውያን ተመልከተውን ፌደራሊስቶችና ቆርጦ ቀጥሎች በውይይታችን ላይ ሶስተኛ ክፍል ሶስተኛ አካል ይግባ ነው ማለት አፍሪካም አይደለ ሶስተኛ አካል ፈረንጅ ይግባ ምዕራባውያን ይግቡ አሜሪካ ይግባ አውሮፓ ይግባ ለምን የትግላቸው ምንጭ መተዳደራቸው ያ እሱማ እንደውም ላቁሞትና ምንድነው እንደውም ቢቻል እኔ በእኔ እምነት እና ብዙም ጊዜ ከጓደኞችም ጋር ስወያይ እንደዛ አንመለው ከባለቤትም ጋር ማረገው ነገር ነውና እኔና ባለቤቴ የሆነ ግጭት ሲደርስብን አንድ ሰው ጠርቼ አላቀም አልወድም በሁለት ሰው ማከራሱ ሶስተኛ አያስፈልግም ምክንያቱም እኔ ከኔ በላይ እሷን የሚያቃት የለም ባለቤቴን የሚያቃት የለም ከሷ በላይ እኔን የሚያቀኝ የለም ሌላ ሰው መጥቶ ምን እንደው ሊያደርግልኝ የሚችለው ሌላ አላስፈላጊ ነገር ሰጥቶን ሌላ አላስፈላጊ ሐሳብ እንድናስብ ከማረግ ሻንዲስ ምን አለ መትኖርክበት ደግሞ ወደ 14 አመት ነው
እግዚአብሔር ይባርክ። እኔ 43ኛ አመቴን ይዣለሁ ከ72 ያገባሁት ውስጥ። አሁን አንተ እንዳልክ 3ኛ አካል ይግባ የሚባለው እኮ ማለት ነው። 3ኛ አካልም እኮ መቀጠጣ ቀኝ ገዢዎችን ወይ ያዝር ቀኝ ገዢዎች። ይሄ ምን መሰለ? ራሳቸውን አያምኑ። ራሳቸውን የማያምኑ ሌላ እኛ ለተሻለ ለራሳችን ያላመጣ ሌላ ሰው እንዴት ነው የሚያመጣልኝ? ኢትዮጵያ ኢትዮጵያን ችግር ካልፈታን እኛ ነን ችግሩ። አፍሪካን ችግር ካልፈታን አሁን ይሄ ትናንትና የኬንያው የኬንያው እና የናይጄሪያው ነው የናይጄሪያ የደቡብ አፍሪካ እዚህ አፍሪካ ብርቅ ልጆች ኢትዮጵያንና አፍሪካን ችግር ሲፈቱ እኮ ፈረጅ እኮ አፉን ይዞ ጉድ ብሎ ቢቻል እኛ ኢትዮጵያን ቢቻል ኢትዮጵያን ራሳችን ብቻ ፕሮብለም ኦፍ አፍሪካ የምትለው ይሄ ነው መጥቷል። ካም በኋላ አፍሪካ ችግር በአፍሪካ ችግር እንደምፈታው ሁሉ የኢትዮጵያ ችግር በኢትዮጵያ ነው ችፈት እንደሚሆንም እኔ እኮ እምነቴ ነው። በነገራችን ላይ ነገሮች በዚህ ሁኔታ እንደማይቀጥሉ አምናለሁ እምነቴ ነው። ግን ምንድነው አሁን ያለው ሁኔታ ብዙ ጊዜ ያሳፍረኛል። አሁን የሚከሰተው ነገሮች አሁን ስለ በሱዳን ዙሪያ ነው እንትን ይያን ያለውና ህዝብ በሀገር ውስጥ እየኖር ይያለ በጀት ኤሮፕሌን መደብደብ ማለት በጣም አሳፋሪ ነው። በዚህ ዘመን ለኛን አይመጥልም። በሶዛ ጀነራሎች እግዚአብሔር ያሳየ ያ ነው ያቆብ ይሄን ነገር ለመጠቀም ትንሽ አይከብድም ወይ? እነዚህ ሁለቱ ጀነራሎች በሁለቱም ባኩል የነበረው ሁኔታ አልቡርሃንን ከተመለከት ግልጽ ነው የተማረው። አረቦች ውስጥ ነው የተማረው። እንት መንፈሱ አፍሪካዊ አይደለም። ግብጾች እኮ አፍሪካውያን አይደለንም ነው ማለት። አልቡርሃን አፍሪካዊ አይደለም። ግብጾች ደግሞ የምዕራባውያን ጉዳይ ፈጻሚ ናት። ይሄኛው ደግሞ በትብር ደረጃም 3ኛ ክፍል ነው። ናቹራሊ ክፍል ደረጃ ትግግር የለው እና ምን ልክም አፍሪካ ውስጥ ታሪክ ያሰሩት ትምህርት አይደለም። ዶክተር ኢንጂነር ምናምን ብሎ እና ሮበርት ሙጋቤም በታሪክ የምታየው ነው። ምንድነው አሁን ነገሩ? ሱዳን ውስጥ ሱዳን በአል በአፍሪካ ውስጥ 6 ነው 7 ጊዜ መፈንቅለ መንግስት አካሄደ። ቅድም አንድ ነገር ተናግሬያለሁ። ጠቅላይ ሚኒስትሩ የመደመር ትውልድ ላይ የነበረው ስርዓት አሻራ በሚቀጥለው ላይ ሱዳን ነጻ ከወጣች ጀምሮ ከቅኝ ግዛት ነጻ ከወጣች ጀምሮ ሱዳን በሁለት ነው። በእንግሊዝም ቅኝ ተገዝታለች፣ በግብጾችም ቅኝ ተገዛለች። በቅኝ ገዥ የነበረው ሰው ሲሆን ነው ኢንዳይሬክትሊ ነው በግብጽ ነው በእንግሊዝ ነው ማለት ነው። በእንግሊዝ የመጡበት ስርዓት ገብቷል እንዴ? ለዚህ ዳርጓቸዋል። ውጥ አሻራው ነው። የመጨረሻ ግን አሳዛኙ አንተ እንዳልከው 9 አውሮፕላን የሚያቃጥሉ ጀነራሎች በዚህ ኑሮ አይደለም ለሱዳን ለራሳቸው አስባለሁ ለታሪካቸው አስባለሁ ወይ ስትል አደለ ከጎረቤት ሳይማሩ። ትላንትና እኮ ጠቅላይ ሚኒስትሩ ድንቅ መልእክት አስተላልፈዋል። ይሄ አልሻግ አልፋሻግ መሬታችን ይዞ የለም ያ መሬት ቶሎ ግባ አሁን ቶሎ ግባ አለ። ብንለቀቀን ገባም ነው ቤት ኢትዮጵያ ስታኮራ። ይሄንን የኛን መሬት የምንለውን ክርክር ስላለበት በህግና በህግ አግባብ ብቻ ነው የምንይዘው። በጉልበት መጡ ብለን በጉልበት ጦርነት አልከፈተ። አሁን ደግሞ ተቸግሮ ሜዳ ለቆ ሄዷል ብሎ በዚህ አጋጣሚ ጎረቤቶቻችን ተቸግሯል ብለ እንደነሱ ዋልገ ሆነን አልፋ ቦታ መሬቱን አንይዝም ነው ያለው። ይቀመጥ መሬቱ የትም አይሄድም። ይልቅስ ወንድሞቻችን ሁለቱንም ጠርቶ ጠቅላይ ሚኒስትሩ ከኢትዮጵያ ተማሩ ነው ያለው። ከህዋቶችና ከብልጽግና ተማሩ ነው ያለው። ከአፍሪካውያን ከኢትዮጵያ ተማሩ ነው ያለው። አፍሪካውያንም ይመለከታሉ። አልጀዚራ አስተላልፏል። በርካታዎቹ ዓለም አቀፍ እንትን ዜናዎች አስተላልፈውታል። እነዚህ አፍሪካ ልጆች ራሳቸውን ይዞት ይሄዳል። ኢትዮጵያ ማለት መጣላት የምትችል መታረቅ የምትችል ለአፍሪካ ሞዴል ሆነች። ከዚህም አልፎ ለሱዳናውያን 50,000 ሲንደን ልካለን። ተርፎን አይደለም አንተ ሸዋንግዘው ለሰው ደግነት የምትውሎ ገንዘብ የምትሰጥ ተርፎ አይደለም። የመስጠት ብቃት የመስጠት ችሎታ ስላለን እውቀት ነው መስጠት። አባቴ ኤፍሳ ገንዶ አስተማሪ ሆኜ ገንዘብ ሲሰጥ እዚያ አስቀምጥላል። ሰጪ እጁ ከላይ ነው፣ ተቀባይ እጁ ከታች ነው። አምጣ እስኪ እንዴ! እኔ ሰጪ ከሆንኩ ነው ሰጪ ነኝ፣ አንተ ተቀባይ። ኤፍሳ ይሄን አይፈልግም። የሚገርም አይነት አባት ነው ያሳደገኝ። ስለዚህ ኢትዮጵያ እየተቸገረች ዚጋ ምኑ እያለ ለጎረቤት ትደርሳለች። ኢትዮጵያ በሰላም እንድታድር ግብጽም ኤርትራም ሱዳንም ደቡብም ኬንያም ሌሎችም አፍሪካውያን በመሆኑ እኔ ለቀጠናም ሆነ ለአፍሪካ ኩራት ነው። አንተ እንዳልከው ፕራውድ ኦፍ አፍሪካ ስንል በፖለቲከኞቻችን ውርቀት አዝማሚያ እየደረስን በህዝቡ ብርታት እየተመለስን መጣን እንጂ አፍሪካ በተፈጥሮ በብርቅና ድንቅ ልጆቿ አፈትልኮ በሚወጡት ትርኮ ነው። የጠቅላይ ሚኒስትሩን እኮ ኖቤል ሽልማት ተሰጥቶት እኮ ጉቦ እኮ መያዣ ነበረ እምቢ አላቸው። አሁን ደግሞ ታገሉ አሎንሶን ተመልሶ ምንድነው ጉልበት ብቻ ሳይሆን እውቀትም ድፍረት ብቻ ሳይሆን እውቀትም ጥበብም ያለው በመሆኑ አፍሪካን ያሻግራል። የምዕራባዊዎችንም የአፍሪካንም የሩቅ ምስራቅ አገሮችንም ጥቅም ያስጠብቃል በሚል አሁን ድጋፍ እየጎረፈለት ነው እና እኔ
أنت عندك في السودان كده إيش بتاع مسازنا؟ إيه إنه أفريقيا نت عندنا دي أسافر أصلتين إيه إنه؟ إني أهون عند السودان زيجا هني عند السودان زيجا بكاتشو عند موشاتين إني أنا زيت ثاب أيونوار دابوت أفضل بكارتو وانا كتما بتجلى بتوش مقرمي تلانتنا وراجلنا تدبا باي هو باي تكايده كوب بعد دبا باي لاينو أدراش مستدل بعد دبا باي إيه من دوسن إذا بيا يسلام مدر space bahun ubet medala sitay ethiopia malet ya africa imbirt ya africa masab unetim ya africa wana madina yet no awun debu africa yetinyo africa wana katama ust endezi ba adababay sibsaba madreg aychal minal europa na america masay endezi europa na america lidelag ichal exception selezi mindinu ye sudan betam asafari no neger gid ethiopia lelochim tarabaribo ya africa ngud ba africa wa من دونه يراسين جود تبكر اسمع بزونا قربي تاچن كي كسرت بيتن ديوتا كوتشي كده من دالكو أفريقيا يا أفريقيا أتانسب تبقى عليه تترفع لك إثيوبيا إثيوبيا أتانسب تبقى عليه تترفع لك السودان من دونه إثيوبيا يكفوك أن وداجن السودان كده نقصو زمن جمره إثيوبيا أنسني تشكره ده السودان من دونه يوم ترى شاب وياني زمن بهيواز زمن سيتكنو بيرترانو بالاولة تاولتش. أهون زاري إرترالا يمشي فرو كرتوك أتر بارتيوش. فدرال يوشا فدراليستوش. إرتراكون سيتكلم بينبرو. إرتراكون سيتكبا كمينبرو. وركلا بدرة تتارين دمدو تاون. إرتران تلاتة أدر قالو. سلازي إلي دوم تلانتلنا بتا. كايدو انتلنا بودا فيتم. بزي بيتوبيا سلام مكتل. إثيوبيا صناف بقتل إثرايانم إثرا بريزدانت مشلما لب كناتم إذا ما فرسان بركو إثرا باطرنا باطرنا بتزان زمن بتزان قوتي جزي إنتي يا دوريتو سمعنا كما توم كلاك هاي رفرسو يتور بسارة بملو تهيزو من قبل إثيوبيا من جدوا بهون ما بيشا بتنا سبب جزي فبهونو إني في السودان غدا بتانا ساسا بالنا سازينو كنفر بتر سنكسر يدغفال يدغفال انك خسالم يدغفال يعني كمفرين لوتس ياسفلغالو اندغنا مكوتر سكمفرين የኢትዮጵያነት ከፍታ እኔ እንዳልኩት 2015 ለኢትዮጵያ ከፍታን በከፍታ ላይ እየጨመረች የምትደብትና ጉድለቶቿን እየቀነሰች ሐሰት እየጨመረ ሐከት እየቀነሰ ነውበት እምነቴ ነው ይሄ ሁለት አይደለም በጋጣሚ ይሄ አዳነች ያን ሰባ ካንት በአትላንት ካያኒ ያን ይሄ ነገረቹ ያነሱትን ጥያቄዎች የሚጠይቁት ሰፋ ያለ ስለሆነ ወይ የድል በድል ላይ እንትኖች ተስፋዎቹ አልፈሳይ ምቆርጥስ በደለም ሪዚስተንት ነው ምሉት ክላይመስ ማይበገር ማይሸነፍስ ኢኮኖሚም ደም ስለዚህ ኔጌቲቭን ብቻ ሳይሆን ፖዚቲቭንም ሚዘን ጆሮቻችን ቀንግራ መጥፎንም ጥሩንም ጽፎ ወደ መልክትልኩ ሚዘናዊ የሆነ ያስተይት በመስጠት ኢትዮጵያ በሚዘን ላይ ናት አሱማ ብርሃን ብናይ እኮ ጥሩ ነው ብርሃን ብናይ ብርሃን ይመጣል በነገራችን ላይ እኔ ያው በተለያየ የተለያዩት ስራዎች ሰራለው በፓርታይምና ከውጭ ዜጎች ጋር መገናኘት ነገር አለ በተለይ ከምዕራብ አፍሪካንስ እና ምንድነው ቀደም የራስን ገበና በራስ መያዝ አለበት በሚለው ነውና በኢትዮጵያ ጉዳይ ላይ ምንም ጥያቄ ሲጠይቁኝ ምንም ባይን የሚታየውን አዋሻለሁ አልናገርም ለርሶም ነግሮትን ለነሱ አልናገርም የፈለገ የሚያበሳጭ ሊሆን ይችላል ምክንያቱም ይሄ የኔ ጉድ ነው መጥፎ ሊሆን ይችላል ባለፈው ለምሳሌ እንጦርነት ምናምን ነበር አዋሽ ነበር እኔ ብዙ ማሽ ተገቢ እንዳልሆነ አልቃል ያን ግን ማሽው ምንድነው የኛን ገበና እኛን መያዝ አለብን በሚል ነው በሁላችንም በአቅማችን ያን ማድረግ አለብን በያምናለሁ ገበናችንን መያዝ መሸፈን መቻል አለብን በመንግስት ደረጃ ብቻ ሳይሆን በግል ራሱ ከምናገኝ ሰዎች ጋር ራሱ በሚኖረው ውይይት ሀገራችንን ከፍ አድርገን ማውራት እንጂ ሀገራችን ደሃ ነች እንደዚህ ምበል አይለባትም እንደዚህ ነች እንዲጦርነት አለባት እንደዛ ያለ ራሳችንን ማበሻቀጥ አለብን በያናብንም ገበናችንን መያዝ አለብን በያምናለሁ የራስ ገበና መሸፈን አለክ እኔ ቤት ውስጥ ስላለው ነገር ለርሷል ነግረውትም
باغ درجام دمو ايتوبيا وسلالو ناي كسدال لي متو نغ انغري ليو علي كيوت يتماركو غنزب هيننا نورين دبكمل ورقام ايغالي اول لجوچي ودنيوچي غنزبننا نورين دو نوري هي اسك مچرشا نو تطبقو ايغل لمست تتناغر مستن عن بلبيتن 43 متن ور ادن دنيشن نات نورشي دبكنو يا نوروان باك كيماتالو اني نورين دبكالو غنزبس አለው አለው ብለ ያጣጣ ስትከፍል ቸርማውን አለብን ያሁን በባኩሌ ንፉግ አይደለ ስትከፍል ታፈሳል አውጥተ ቆጥረታ ታርብ ይሰጣል ነገር ግን ገንዘብን ትጥቃል ነውርና ገንዘብን መደበቅ የራስን ገመና ያገሪን ገመና የመሪዎች መጥፎ መሪዎች ምን እናቃለን ይሉ እኔ አንተን ካላከበርኩ በመሰረቱ እኔ ከወደድኩ አንተ ተወደኛል ሰመስታውት ስታፊቴ ነው ብታረለ አንተ ያላከብ ቆያሁን ለምሳሌ ከገጂ መንግስት በገጂ ፓርቲ ጋር አልሰራም የሚል ሰው ካለ ከሱ ጋር ማን ይሰራል እሱ ገጂ ቢሆን በጋጣሚ አይሰራም ሰማይ ነው እንጌጅመንት ታስፈልጋል እና ነውራችንን አንተ እንዳልከው ገንዘብንና ነውሩን እንደምትደብቅ ሁሉ ያገርን ገመና በአገር ውስጥ መናቅም የለብን የሆነ ጥሩ አይሆነ ነገር ያፈሰሰን ወደውጪ እነሱ እንዲናቸው ተብለ በማያውን ሁኔታ እኔ ብዙ ጊዜ እምጣላበት ጊዜ አለ በጣም እምጣላበት ጊዜ አለ ከእንደዚህ እንደዚህ አንዳንዴ እንቀመጥና በርግጥ በዚያ አጋጣሚ ልናገረውና ግድ የማይሰጠን ብዙ ሰዎች አለ እንዲንቀመጥና ለምሳሌ የተለያየ ዜጎች ሊሆን ይችላል በተለይ ከምዕራብ አፍሪካዎች ጋር ነው እኔ ብዙ እምገናኘውና በዛን ሰዓት እነሱም የተናገሩትን ነገር ምንድነው ሰው ብዙ ጊዜ እርሶ የተናገሩት ልክ በዛ በርሶ እይታ ሳይሎት ደስ ይሎታል የሱን ባህሪ እንደያለ እንደዛ ብሎ ከነዛ ሰዎች የሆነ የተሻለ እይታ ለማግኘት የተሻለ ጥማጥም ለማግኘት ዝም ብለን ገበናችንን ስናሰጣም የምንውልበት ጊዜ አለና ለማትረባ ሳንቲም ነው ለማትረባ ሳንቲም ግን እናት ሀገራችን ነው ምናዋርደው እንዶ በዚያ አጋጣሚ ይሄን ለሚያው ሰዎች ነው ማስተላለፍ ፈልጋለሁና የኛን ጉድ በእኛው መያዝ አለብን እኔ ስለኛ ገላይ ዛሬ መጥፎ ነገር የሆነ ቦታ ቢከሰትና ብነግሮት የራስዎ ምጉድ ነው ችግር የለው ምንድነው ልክ ስነግሮት ምንድነው ይሄን ነገር እንዴት አርጎ ብሎ ያማክሩኛል እንጂ ያን ጉድ ይዘው ሌላ ቦታ ሄደው እኔን እንዳልሆነ ነገር በመጥፎ ኔታ ወረዱብን ዜጎቻችን አሉን እኮ ነው ለምሳሌ አሁን ኢትዮጵያ 80 ብሔረሰብ አለ ያንዱ ብሔር ልጅ አሜሪካን ሄዶ ቢነካ እዚህ ተፈጻለው በሄር በመሉ ተናክቷል ብሎ የሚያስቡ ሰዎች እነዚህ እንስሶች ናቸው አው በሰውነትና ባግ አው አንተ እንዴ አሜሪካ ውስጥ ደ አንተ ከአንድ ፈረንጅ ጋር ከአንድ ሌላ ጋር ትደባደብ ሊሰድብ ይችላል አንተ እዚህ ተፈጻለው ብቻ ተሰደብክ ዘረኝነቱ ምን አይደል ውርደት ውርቀት ልክ ነው ይሄን ለዓለም ነው እንደማበቀው ማለት ተፈልኩት ይሄን ለዓለም ነው እንደማበቀው እሱ ከሱ አቶ እንደሙ ዘረኝነቱ እንዳለ ነው ከዛም ውጪም ግን እርስ በርስ እዚህ ባለ ነው እኔ ባንድነታችን አስቤ ነው እንደው አንድ ነን ደሞ ኑናለ እሱ ችግር የለውም ብያምናለሁ ኑናለ ይመጣል ፖለቲከኞች ናቸው እኮ አያላ ዘይት ናቸው ውሃው አንድ ላይ ነው የኢትዮጵያ ህዝብ ውሃ ነው ፖለቲከኞች ዘይት ናቸው እዚህ ካላሉ እንጂ እኮ ህዝቡ ቅድም እንዳልኩት እኮ አሁን በፋሲካው በረመዳን በኢድ ምፍቱ እኮ ሲታይ በእያንዳንዱ ሃይማኖትነት የለም እኔ አሁን የምኖርበት ቡራዩ አካባቢ ያልኩት አምን ምገር እማይጣራራ የለም አምን ማይበላ የለም እኮ ይሄ ዘይት ነው እዚህ ውስጥ ማይደለም እኔኮ አው እሱ እንዳለ ሆኖ ምንድነው ከሌላ ማገር ጋር በሚኖረን ግንነስ ጊዜ እያንዳንዳችን ለሀገራችን ዲፕሎማት መሆን መቻል አለብን ብያምናለሁና በመናገኙ አጋጣሚ ሁሉ ጥሩጥሯን የነቀሰናውራ መጥፎስ ነው ያችን ደግሞ ማለፍ አለብን መጥፋን ለኛው እናስቀራት እራሳችን አናዋርድ ብዙ ነገሮችን ብዙ አጋጣሚ በብዙ ቦታዎች ላይ ስለሚያጋጥመኝ ስለማይሰማ ነው እና ብዙ ጊዜ ራስን ማዋረድ መልሶ ራስን ነው የሚጎዳው ካም ነገር ይሄ ማዋረድ ላልከው ነውር ጌጦች እንላቸዋሉ ነውር ጌጦች ሁሉ ጊዜ ራሳቸውን አስቀድማሉ ጥሩ ምሳሌ ራሳቸውን አደርጋሉ አዋቂ ራሳቸውን አደርጋሉ በተቃ እነዚህ ይወደቁ ናቸው ጥሩ ሰዎች ግን ከኔ ልቀንቴ እንዴ ራሳቸውን ዝቅ የሚያረጉ ሰዎች በህዝብ ፊት ካፍላሉ ነውር ጌጦቹ ግን መሰለኝ እንዲህ ብዬ ነበር እኔ አዋቂ ነኝ እኔ እዚህ ቢሆን እኔ እንደዚህ ቢሆን ትልቁ ችግር ይሄ ደግሞ እንዳልኩት ከስርዓተ ትምህርቶቻችን ካለፉት መንግስቶቻችን አሻራዎች አሁን የተጀመረው ይሄ የሪፎርሙ ቡድን ከነ ችግሩ የሱ እንዳለ ሆኖ አብዛኛው ችግሩ ግን ያለፈው ስርዓት አሻራ
بزي سرعات لاي متاتو تقابينو دقم اللالو سمنت دبك سر بيتوش بها سبات وستاد ساوست قالو عم بارات تمات عند سوست عرات دبك بيتوش بنولو لما سوكر كما تاقالو جي لنجرنك انشلو السوالي السوالي ساعتا چلم يالك اسلونا كزي قاتي هيدو عند يمتشات اياكي لما تفاليقينو عندان يميتايو با بوليس كوين شاشن زوريا ميتايو بزونا غرو چالونا እርሶም ከዚህ በፊት በእንደዚህ አይነት ነገር ውስጥ አልፈ የመጡ ነው በተለይ ከ60ዎቹ ወደዚህ በተርጋጋሚ ነግሩኛል ስለዚህ አበግስ እርሶም በተመለከተ አንድ ቀን ምን ዋይ ይሆናል እሱን ረስቸው አይደለም ግን ምንድነው ማለት ፈለኩት በግለሰብ ደረጃ ሊሆን ይችላል በቡድን ተደራጅተ ሊሆን ይችላል አንድ ፓርቲ ስንመሰረት ወይንም ያንድ ፓርቲ አባል ስንሆን በዛ ውስጥ ለሚከሰተው መጥፎ በጎም ነገር ወይንም ደግሞ እዛ ውስጥ ለሚኖረው ደስታውም ችግሩ ምኑንም እንደምንም ተካፍለን እንደምንም ተጋፍጠን ከዛ በኋላ ወደ መጨረሻው ላይ መቼም ለውጥ ይኖራል ነገሮች በዛው አይቀጥሉ በሚኖረው ላይ በሚኖረው ሂደት ላይ የራሳችን አስተዋጽኦ አድርገን ሀገራችንን ካለችበት ደረጃ ከፍ ለማድረግ ነው ብዬ ነው ማምነው ፖለቲካዎች እንደዛ በርግጥ ሌሎቹ እንዳሉ ሆኖ እኔ ቦነተኛ ፖለቲከኛዎች አመልካከት ላይ ያን ወይም ደግሞ አንድ ፖለቲከኛ መሆን አለበት በሚለው ነገር ላይ ነው እንጂ ምናገረው በርግጥ ይሁን ለማይረባ ነገር ብለው ገብተው ጥቅም ይዘው የሚወጡ ሰዎች እንዳሉ ረስቸው አይደለም ግን እንደ ፖለቲከኛ ስናየው ነው አንድ ሰው ፖለቲከኛ የሚሆነው ምንድነው ከኔ ልክ ሀገሬን ላስቀድም ብሎ ነው የዛ ባል የሚሆነው ምክንያቱም ብዙ ነገሮች አሉ እስከሞት ድረስ መድረስ ስላለ ግን በተለያየ ጊዜ ግን ካዩ በተለያየ ምክንያት ከፖለቲካ ፓርቲ የግለሰቦች ለቁና ያለን በመሪ ደረጃ የነበሩ ሊሆን ይችላል በዝም ብሎ አባል የነበሩ ሊሆን ይችላል በተለያየ የሆነ ቆይታ ያደርጉና አመትም ሁለት አመት ቆይታ አድርገው በራሳቸው ምክንያታቸው ምንም ሊሆን ይችላል ለቀው ሲወጡና ያለን ለቀው መውጣታቸው ተገቢ ነው ወይ ለመሰውቴንስል ለምን ወጡ አልወጡም አይደለም መብታቸው ነው እኔ እነሱን መብት ለመጋፋት መብቱም የለኝም እንደዛ ለማለት አይደለም ግን የተለያየ ነገር ሲናገሩ ሰማለሁ እንዲህ ስለሆነ እንደዚህ ስላልተመቸኝ ይሉና የሆነች ነገር ሸፍንፈን ያደርጋሉ ሊመቸን ነው ወይ መጀመሪያ ስምንገባው እዛ ውስጥ ያንን በርደን ተሸክመን አልፈን ለሀገራችን አንድ ነጥብ ጥለን ለማለፍ አይደለም ወይ አንድ ጠብታ አስቀምጠን ለመውጣት አይደለም ወይ ነው ወይስ የኛ ጥቅም ካልተነካ እንገባለን የኛ ጥቅም ወይንም የሚከበርልን ከሆነ እዛን ከርማለን የኛ ጥቅም ሳይከበር ሲቀር ወይንም ደግሞ ነገሮች እኛ ባሰምነው ብቻ ሳይሆን ሲቀር እንወጣለን ይሄ የትክክለኛ ፖለቲካኞች አካሄድ ነው ወይ እንዶ በዙሪያ እንዶ ባጭሩ ጥያቄ ነው ትልቅ ጥያቄ ነው አንደኛ ፖለቲካ የቡድን ስራ ነው አንድ ፓርቲ ውስጥ ስትገባ ያን ፓርቲ ኢንጌጅመንት አርገ ብቻ ሳይሆን ያን ፓርቲ ከሌሎች ፓርቲዎች ጋር ኢንጌጅመንት አርጎ አብሮ መስራትን መልመድ ነው መሰልጠን አብሮ መስራት አብሮ አለ መስራት አለ መሰልጠን አድ አለ መሰልጠን ሁለት ንፍግነት ነው ራስን ከሌሎች ሁሉ የተለየ ማድረግ ሶስተኛ ፕላቶስ ነኝ ማለት ነው ፕላቶስ ነኝ ማለት ማለት ይሄ ደግሞ ታሪካዊ ዳራ አለው ከ66 ጀምሮ ኢትዮጵያ ፖለቲከኞች እኔ ሞዝሊግሪ ነበርኩ ሌሎችም ከፓርቲ ፓርቲ ሲራወጡ ነው የምታየው ፓርቲ ውስጥ ሰርጎ ሲገቡ ነው የምታየው ምንድነው ይሄ ሁሉ የምትለው ጥቅም ፍለጋ ነው ኢትዮጵያ ውስጥ ፖለቲካ ተጀምሯል ወይ አልተጀመረም ለቁሙትና ያ ማለት ፖለቲከኞች አልነበሩም ማለት ነው ይነግሩ ነው አሁን የሆነ ሪሰርች እየሰራው ነው በሚቀጥለው መጻፍ ይላ ያወጣል ኢትዮጵያ ውስጥ ፖለቲካ አልተጀመረም ፖለቲካ ማለት ራስን ለሌሎች መስጠት ነው ራስን ጥቅምትቴ ለሌሎች መስጠት ነው ኢትዮጵያ ውስጥ በ60ዎቹ ፖለቲካ ደም ከፍለ ህይወት ከፍለ ገብቷል ላለምክበት አላማ በግግግ በገገሜ መሞት መግደል ከደርግ ጋር መስራት እንደነውር ነው የተቆጠረው ስተታችን ከዛ ነው የመጣው ደርግ ወታደር ነበር ስነ ስርዓት ያቃል ወታደር ዲሲፕሊኑ እኔ አቅም የለኝም አብረን እንስራ ብሎ ሁሉንም ፓርቲዎች ጋብዟል ሁሉንም ፖለቲከኞች ጋብዟል ፖለቲከኞቻችን ኢትዮጵያኖች አልነበሩ ከአውሮፓ ከአሜሪካ ከራሻውን ውጭ ሀገር ባህል ይዞ ስለመጡ አብሮ መስራት የሚባል ነገር ዲሲፕሊን የላቸው ስለዚህ ልክ እንደዛ እንድሮ ነው ባንዳ ምናምን ስለዚህ ጀምሮ ደርግ አይደለም ህዋቶች ያ በሽታ መጥቶ አሁን ዘንድሮ እስከ 140 ፓርቲ እኮ ይደረስ ነው እያንዳንዱ ፓርቲ ውስጥ ስትሆን ሁለት ፓርቲዎችን አስተዋውሳለሁ ህብረትና መድረክ የሚባል ሁለት ፕሮፌሰሮች አሉ ስማቸውን ባልጠራም ይታወቃል ህብረትና መድረክ ቅንጅት አይደል ቅንጅትም ህብረትም መድረክም ነው ሶስቱ በምን እንደመሰል የዚህ ሶስቱ ፓርቲዎች ሊቀመንበር መሆን
ወሳኝ የገቢ ምንጭ ነው። እሺ ወሳኝ ዝነኝነትን ያስገኛል። ምክትል ብትሆን ዝነኝነት አታገኝ። ምክትል ብትሆን ዶላር አታገኝ። ቆርጦ ቀጥለቹ ምራባን ውጪ ያሉት ሊቀመንበር ስትሆን ዶላር ይፈስላል። መተዳደሪያ ታገኛለህ። ህይወትህ ይሻሻላል። ንብረትሽ ለህዝብ የምትጮህ ነው ይላሉ ደግሞ። ቅንጅቶች እንዳልተቀናጁ ህብረትና መድረክ ብሞቱ ሁለት ተመጣ አንድ ሰው ሊቀመንበር ያስቀምጡ። አንደኛ ከሁለቱ ውጪ ሌላ ሰው ይገባል። ምን አይነት ፖለቲካ እንዳልተጀመረ። ፖለቲካ ማለት ለሌሎች መኖር ነው ካልክ አንተ ለምንድን ነው 30 አመት አመጣ አንድ ፓርቲ ሊቀመንበር ነው የምትቆየው? ሃያ 30 አመት የፓርቲ ሊቀመንበርነትን አለቅም ከለቀቅ ሞት አለው ገላለው የሚል ሰው የአገር መሪ ቢሆን ሞቼም አላ ይገዛቸዋለሁ ነው ብሎ አይደል እንዴ ፎርሙላ። ስለዚህ አሁን ምንድነው ከፓርቲ ፓርቲ መዝለል አንደኛ አለመብሰል፣ ሁለተኛ ፕላቶስ ነኝ ማለት ነው፣ ሶስተኛ አብሮ መስራትን እንደ ሞኝነት እንደ አላዋቂነት በመቁጠር ነው። አብሮን ካል አንተ ከሰው ጋር አብሮ ካልሰራ ሌላ ሰው እንዴት ካንተ ጋር ይሰራል? የሚፈልጉት ቁጥር አንድ ነው። አምስት የፓርቲ አባሎች ካሉ አንድ መሆን ይፈልጋሉ ኢትዮጵያ ውስጥ። ሁለተኛ ደግሞ ለራሳቸው ለምሳሌ ፓርቲ ውስጥ ውድድር ሲካሄድ አንዳንድ በኢትዮጵያ ውስጥ ተስፋ የሚሰጡ ፓርቲዎች አሉ። የእርስ በርስ ውድድር የሚያደርጉ ለውድድር ፓርቲ መራለሁ ብሎ ሲቀርብ በሙሉ ፓርቲ አባሎች ይደግፉኛል ብሎ ነው የሚቀርብ። ሞራሉ ይወርቃል ሳይመረስ ይቀር። ስለዚህ መቆየት አይችልም እዛ ፓርቲ ውስጥ ተጣላው ነው የሚለው ኢንፍሬንቲ ተጭሎበታል። ሁለተኛ ደግሞ ቆርጦ ቀጥሎቹ ፓርቲ አቋቁ ኤሊያም በዚህ ባለኝ አቅም በጣም ቁጥር ስፍር ሌላ ሰው ፓርቲ አቋቁመን እንድሙልኝ ሞኝ ይፈልግ ነው ማለት ሞኝ ይፈልግ። በቂ በበቂ ደረጃ ከወዝ ሊግ እስከ ኦፌኮ በበቂ ደረጃ ለኢትዮጵያ ፓርቲ አባል መሆን አይደለም ኢትዮጵያዊ ፖለቲካን ማራመድ በቂ ነው። ለኢትዮጵያ ግራም መጣል በቂ ነው በሚል ስለዚህ እነዚህ ከፓርቲ ፓርቲ የሚዘሉና በቀኝ የናቴ መቀነት አደናቀፈን እንዴ አንተ ፓርቲን አምኔ አውቀ አንብቤ ፓርቲ ተደራጅተ ሊቀመንበር ስላለ ለሊቀመንበር ተወዳድረ ስላልተሸነፍ ወንባ ቁጥር አንድ ስላልሆንክ 44 ታቦት እንጂ 44 ምክንያት ተቀባይነት የለውም። 44 ታቦት ቢሆን ሁሉም ይሰራል። 44 ምክንያት አይሰራም። አንድ ምክንያት ውሃ የሚያነሳ አይደለም። ይልቅስ ምንድነው መሰለህ እነዚህ ከዚህ የሚመጡት አሁን ፓርቲ አቋቁመዋል። ለምን ዶላር አለች? ለምን ገቢ አለ? ለምን ቁጥር አንድ ይሆናል? ልጅቷ ያያለ የሚባለው ሰው እየታቃለ በዚህ ብሮጦ ኋላ ሆኖ ዶላሩ አመለጠችው። ማነው አንድ ዶክተር ከበደ ጫኔ ከበደን ማረጣ ምኑ ጥቅሙ ወደሳቸው ሆነ ወደዛ ኦማለ በጠበጠ። በመጨረሻ ላይ ብርቱካን የመሰለች ልጅ ከፓርቲ ሰረዘች። ህገወጥ ስራ ነበር። ኢትዮጵያ ውስጥ ፓርቲ ስንደራጅ ኢትዮጵያ ውስጥ ፖለቲካ አልተጀመረም። የተጀመረው ምንድን ነው? በፖለቲካ ስር ንግድ ነው፣ ቢዝነስ ነው። እኔ አሁን ጣለው ካሁን በኋላ ፈጣሪ አምላክ እንደ እግዚአብሔር ቀርቦኝ ከፓርቲ ፖለቲካ መውጣቴ እርካታ ነው የሰጠኝ። በሰላም መጻፌን አነባለሁ፣ ቅዳሜ እንውላለሁ፣ ጓደኞቼ መጻፎቼ ናቸው፣ የምመርጣቸው ጓደኞቼ ጋር እሄዳለሁ። በሪዮት ዓለም ስንከራከር በሀሳብ ነው። ስለዚህ እነዚህ ከፓርቲ ፓርቲ የሚዘሉና ፓርቲ ውስጥ ሆኖ እዚህ ፓርቲ ውስጥ ሆኜ ለኢትዮጵያ ለምሳሌ አሁን ጠቅላይ ሚኒስትር አብይ ሁሉንም ፓርቲዎች ጋበዙ፣ ኑ አብረን እንስራ። ምንድን ነው ጥፋቱ? እዛ ውስጥ ገብቶ አገሪቷን ችግር ማብተን ተካፋይ መሆን መሰልጠን ወይስ ደግሞ የለም ካንተ ጋር አልሰራም ማለት ነው? እሱ ዛሬ ከሱ ጋር አልሰራም ካለ ነገ ማን ከሱ ጋር ይሰራል? አርቆ አለማሰብ ነው። ሁሉንም ጋበዘ የሰው አብንና ኢዜማ አብሮ እየሰሩ ነው፣ በሚገባ እየተቹ ነው። ኢዜማ ከብልጽግና ጋር በመስራት ኢትዮጵያን ከዳ የሚባል ከሆነ ካዶች እነሱ ናቸው። አብን ከብልጽግና ጋር መስራቱ የኢትዮጵያን ከፍታ መጨመሩ ነው። ምክንያቱም ያለፈው 50 60 አመታት አብረን አንሰራም ብለን ክሳራ እንጂ ትርፍ አላገኘን። ትርፉ ምንድነው? አሁን ከብልጽግና ጋር እየሰሩ ጥፋት ስህተቱን እያረሙ ችግሩን ማብተር እየተካፈሉ አብሮ መሄድ ነው እንጂ ከዚህ መውጣት ቆርጦ ቀጥሎች ነው። ገንዘብ ፍለጋ ነው፣ ዶላር ፍለጋ። ምናልባት እኔ ማስበው ይሄ ብልጽግና ሆነ በተለይ ተቃዋሚዎቹ ኢዜማ ወይ አብን ወይ ሌሎችም ከገዢ ፓርቲ ጋር ሲሰሩና ነገር ካላጠዙ ነገሩን በጣም ካላከረሩ ዶላር አትመጣም፣ ብር አትመጣም። ይሄ ፈረንጆችና ቆርጦ ቀጥሎች የሚፈልጉት መሳደብን ነው፣ ማንቋሻሽን ነው፣ ማጥቋቀርን ነው። ዶላር ይመጣል። ለምሳሌ አሁን እነ ኤርሚያስ እነ ኢትዮ 300 ለምንድን ነው 24 ሰዓት ስድብ ብቻ 24 ሰዓት መጠቋቀር? ብር ነው፣ ቢዝነስ ነው። ሰላማዊ እርቅ ሀሳብ ቢያመጡ አሁን ትላንትና በተካሄደ ላይ ኢትዮ ኤርሚያስን ኦ እያሉ ሌላ ኔጌቲቭ ጸጉር ሰንጣቂ ጸጉር ሰንጣቂ። ስለዚህ ምንድን ነው ፖለቲከኞቻችን ፖለቲካን አልጀመሩም። የተጀመረው በፖለቲካ ስም ቢዝነስ ነው።
በብሔረሰብ ቢዝነስ ነው በሰፈር ስም ቢዝነስ ነው የኢትዮጵያ ህዝብ ፖለቲካን ወስዷል ከፖለቲከኞች ብዬ ነው ስድስተኛ ምርጫ ላይ ወስዷል ሰባተኛ ምርጫ ላይ መርገም አለበት ተሳዳቢዎች የሚያጠቋቁሩትን ያገር ምስጥርና ገበና ውጭ የሚያወጡትን ሰዎችና የኢትዮጵያ ችግር በኢትዮጵያውያን የአፍሪካ ችግር በአፍሪካውያን እንዳይፈታ የሚያደርጉትን የኢትዮጵያ ህዝብ በንቀትም በብቃትም በድፍረትም ጭምር እንብ ብሎ ማክሰር አለበት ኢትዮጵያ ትላንትና በጀመረችው እጅግ ተስፋ ሰጪ በሆነታ ችግሮቿን እየቀረፈች ሀሴቷ እየጨመረ ሀከቷ እየቀነሰ ሻዋን ግዘው ይሻላል እሺ እሺ አሁን እንደውም እንግዲህ ለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ እንግዲህ አርማጭ ተመልካቾቻችን የነበረን ቆይታ እንዳያችሁት በዚህ ሁኔታ ተፈጽሟል ለነበረን ቆይታ ያላችሁን ምንም አይነት አስተያየት ማና ሐሳብ ሊሆን ይችላል በስር በሚታየው ኮሜንት ላይ ኮሜንት እንድታደርጉን ከአክሮ ጋር ለመግለጽና ለማሳሰብ ወዳለው ሰናይ ቆይታ